So good morning everyone, and it's good afternoon now. So yeah, we can start the stand up now. Yeah, we can share the progress. How are you feeling about this week's challenge? Sorry, I don't know. So it's been 2 days since we've started doing on this challenge, and we have tonight. We I guess you have different sessions with Elias and Kerut. So maybe you can share us what is your progress and what is the path and how is this week's project? Who will go first? እንደቃሉ you can go on. እሺ ሰላም ናችሁ፣ እንዴት ናችሁ? ያው የኔ ዴይሊ ስታንድ አፕ የዛሬው መጽሐፉን ነው ያው እያነበብኩ ያለሁት የተላክልን ሊንኮች በደንብ የክሬዲት ስኮርንም ለመረዳት እሱን ነው አሁን እያነበብኩ ያለሁት። ከዛ ውጪ ታስክቱንም ያው ኢዲኤ ስለሆነ ብዙም ኤክስፒሪየንስ በዛ ላይ ባለፈውን ፕሮጀክቶች ስላለን እሱን ጎን ለጎን እየሰራው ነው። ያው ስታንድ አፕ እሱ ነው። መጽሐፍቶችንም እያነበብኩ ነው። በኋላም ያው ሪፖርቱን የደረስኩበትን ለመጨረስ ሞክራለሁ። እያነበብኩ ያለሁት የዚህ የሆንግ ኮንግ ሞኔታሪ ኦቶሪቲ ምናምን ሼር ያደረጋችሁት አለ፣ እሱ በጣም አሪፍ ነው። እሱን ነው አሁንም እያነበብኩ ያለሁት። እሱም አሁን ስታተሴ እሱ ነው። ኦኬ፣ እንደ ቃሉ በጣም ቴንክ ዩ ኢትስ ሪሊ ናይስ። እንግዲህ እስከ አይ ቲንክ ኮንሰፕቱ ምናምን እስከ ዛሬ ድረስ ከተረዳችሁ ዘን ዩ ካን ስታርት ኢምፕሊሜንቴሽን ፓርት ሌተር፣ ያን ያለ ከብዳችሁ ይችላል። ሶ ሜይ ቢ ላይክ ቱ ጌት ባክ ቱ ዩ ኦን ላይክ ኮንሰፕት ዋይዝ ነው አንደርስታንድ እንድታደርገው እየረዳ ያለው፣ ከዛ ኔክስት ሙቭ እንድታደርግ ይቀልሃል ወይስ ዋት ታይፕ ኦፍ ቲንግስ አር ዩ ጌቲንግ ፍሮም ዘ ቡክ? ያው በእርግጥ መጽሐፉን አሁን ሳነብ ነው ሀሳብ የቀየርኩት እንጂ ፕሮጀክቱን እየሰራው ነበር ያሰብኩት። ግን መጽሐፉ አሪፍ ኢንሳይት እየሰጠኝ ነው። ሙሉ የሞዴሊንግም እንዴት እንትን እንደሚል ፊቸር ኢንጂነሪንግ ሞዴሊንግ ኢንተርፕሪታቢሊቲም ያነሳል ሀሳብ እና እሱን ዲፕ እያየው ሲሄድ ነው እስከ ነገ ወር እስከ ዛሬ ማታ አንብቤ ከዛ ፕሮጀክቱን በደንብ ለመግባት ያሰብኩት እንጂ መጀመሪያ ላይ እንደዛ ነበር ያሰብኩት። ቴንክ ዩ እንደቃለው ዊች ቡክ ምሳሌ ሜይ ቢ ዩ ካን ሼር ዘ ሊንክ እዚህ ጋ ቴክኒክ ቻሌንጅ ዶክመንት ላለ ስፔሲፊካሊ ሜይ ቢ ዩ ካን ሼር ያ አይ ሆፕ ሼር ያደርገዋል እንደቃሉ ምሳሌ እዚህ ጋ ሶ ቴንክ ዩ ፎር ሼሪንግ ዋን ጎ ኔክስት ጎ ኔክስት ኤኒዋን ሼር የሚያደርገን ሀው ደ ቲንግስ አር ጎይንግ። ሶ እንደ ቃሉ ኮንሰፕቱን እያነበበ እንደሆነ ነግሮናል። ሶ ዋት ኤልስ ሜይ ቢ አንደርስታንድ አድርጌ ያለው ብሎ የሚያስብ እና ወደ ኢምፕሊሜንቴሽን የገባ ሰው ካለ ኦር ኤኒቲንግ አደርዋይስ አይ ቲንክ ማክ ኢዝ ሂር ሜይ ቢ ማክ ዳ አይ ካን ጊቭ ዩ ዘ ስቴጅ። ቴንክ ዩ ራድኤት አንድ ቴንክ ዩ ኤቭሪዋን ፎር ጆይኒንግ። ሶ ትላንትና ሪሲቭ አድርጋችኋል የላኩትን ኢሜል ለው ሰብሚሽን ሬከርድ ላላቸው ሰዎች እና ኢንጀነራል ደግሞ ለሁላችሁም ነበር ኢሜል የላክ ነው። ይህንን ሴሽን ትንሽ ባለፉት 5 ሳምንታት ላይ ሪፍሌክት እናደርግ ተባብለን ሶ ጀስት ጊቭ ዩ አይዲያዎች ምንድን ነው ይሄ ፕሮግራም ያው 12 ዊክ ነው። ከ12 ዊክ ውስጥ በጣም ሚኒመም አትሊስት 6 ሰብሚሽንስ ኤክስፔክት እናደርጋለን ፎር ሰርተፊኬት ማለት ነው። እና እኛ ሊስት ላይ ደግሞ ካየነው አንጻር ወደ 40 ምናምን የሚሆኑ ተማሪዎች ከ2 ሰብሚሽኖች በታች አሏቸው፣ ከ3 ሰብሚሽኖች በታች ያሉ ሰዎች አሉ። ሶ ሌትስ ጀስት ሪፍሌክት ሎ ሰብሚሽን ያለው ሰው ብቻ አይደለም፣
ኖርማሊ ደግሞ ሰሚትን እያደረገ ያለ ሰው ምናምን ዊ አንደርስታንድ ዴር ማይት ቢ የሆነ ታይም ኮንስትሬንት በሁላችሁም መሀል ደግሞ የሆነ ተጨማሪ ስራ እየሰራ ይታወሰዋል ትሬኒንግ ምናምን። ስለዚህ አንደኛ ሀው ሀዝ ዘ ፕራይስ ፊክስ ብን ስለሱ እናወራለን። አምስቱ ሳምንታት እንዴት ነበሩ? ሁለተኛ ደግሞ ስኬት እንዴት ነው? ስኬት ሊባራ ላይ እንዳደረጋቻላችሁ ኮንቴንት ዋይዝ ምን እየተሰማችሁ ነው? and if you're not submitting ደግሞ why is that like why is that happening እና ደግሞ how can we help እናንተ ሰሚት እንድታደርጉና like at least ስምንትም ቢሆን ሰሚሽን አድርጋችሁ ብቻ the best out of this program እንድታገኙ ማለት ነው። ምክንያቱም at the end of the day ጎሉ እናንተን ኢኮት ማድረግ ነው። ኢኮት እንድትሆኑ ደግሞ ስ ሪሌትድ ቱ ቻሌንጅ ዶክመንትስ ወይም ደግሞ ቻሌንጅ ላይ ወርክ ኦን ስለዚህ ደሞ ቻሌንጅ ላይ ወርክ ኦን ደሞ ኢኮት ደ ዩአር ማለት ነው። ስለዚህ ለሚ ጀስት ጊቭ ደ ስቴጅ ለእናንተ እና ዩ ካን ስታርት ባይ ሴይንግ ሰሚት አድርግ ያለው ይህን ያክል ዊክ ኤንድ ይህን ላይ ያመጥረኩበት ምክንያት ይሄ ነው። ወይ ደግሞ አይ ቲ እንደዚህ እንደዚህ አይነት ቻሌንጆችን በኔ ሳይድ እና ለዚህ ነው ማለት ትችላላችሁ። ኦር ደግሞ አም ሰምቲንግ ዲስ ኢዝ ኦኬ አም ዱ ፋይን ማለት ትችላላችሁ። ሶ ፐርሰናሊ የተሰማችሁ ያለውን ነገር እዚ ፕሮግራም ላይ ክድ ቢ ሪጋርዲንግ ደ ቻሌንጅ ክድ ቢ ሰብሚሽንስ ክድ ቢ ሴሽንስ ምናምን ኮሚኒኬት ኦን ዳት። ሶ አሁን እዚ ዊ ሃቭ ማህሌት ዊ ሃቭ ረዲኤት ስለዚህ በደንብ ዲስከስ ማድረግ ይቻላል ኮንቴንት ዋይዝን any challenge የሚያጋጥማችሁ ማለት ነው። ስለዚህ let me just give the stage for you guys you can raise your hands and speak and if there are people that can't speak demo you can write in the comment in the message section እና ይሄ ይሁን open communication ቢሆን በጣም support አደርጋለሁ because እዚህ ነው ልናወራበት የምንችለው ቻሌንጆቻችን ምናምን። ኦልሬዲ ግማሽ ትሬኒንጉን ጨርሰናል፣ እየጨረስን ነው፣ እያገባደድን ነው። ሶ ዊክ ሲክስ ላይ ነን ያለ ነው። ሶ ፓስት ፋር ቶክስ እንዴት ነበሩ? ዊክ ሲክስ እንዴት ነ ኮሚንግ ሲክስ ዊክስ እንዴት ነው ስለሚ ነው። ስለዚህ ዩ ካን ሬዝ ዮር ሃንድስ እና እሺ ወልደን ፋይት ይሰማል? ይሰማል። እግዚአብሔር ይመስገን። እናንተ እኔ በጣም እንትኑ የፕሮጀክቱ ሲለበስ በጣም ተመችቶኛል። ፕሮጀክት ቤዝድ መሆኑ ኤቭሪ ዊክ እና እስካሁን ያለውን ሰብሚት አድርጌያለሁ ሁሎችንም። ያው አንዳንዶችን ታይም ትንሽ ኮንስትሬንት ያደርጋል። ኤቭሪ ዊክ ዲማንዲንግ ነው። አዳዲስ ስኪሎች እና አዳዲስ ነገር ዲቨሎፕ ማድረግ ይጠይቃል እና የፕሮጀክቱ እንትን የክላሶቹ እና ማኔጅ የምታደርጉበት በጣም አሪፍ ነው። ሪስፖንሲቭ ናቸው እንትን ትዊተሮችም ሁሎችም ደስ ይላሉ። ቻሌንጅ እንደሚያደርገንም በደንብ ያውቁታል ነገር እና እኔ አሁን ከዚህ በፊት ብዙ ባክግራውንድ የለኝ ዳታ ሳይንስ ላይ ሞር ዌብ ዲቨሎፕመንት ጋር ባክግራውንድ ነበር። በአንድ ወር ከግማሽ ይህን በሲክስ ዩ አገኘዋለሁ ብዬ ያላሰብኩትን ኤክስፔሪንስ ነው የሰጠኝ እና ደስ ይላል። እንትን ለብዙ ነገር ኤክስፖዝ የሚያደርግ ወይ ነው አቀራረባቸው። ቻሌንጅም ብለው ጀስት ኦፖርቹኒቲም ነው፣ ቻሌንጂንግም ነው። ኦፖርቹኒቲ የሚያመጣ ቻሌንጅ ሲኖር ስለሆነ ደስ ይላል። ከዚህ በላይም ዲማንዲንግ እየሆነ እንዲቀጥል ነው ፈልግ ብዙ ነገር እንዳገኝበት እና ቴንክ ዩ እናመሰግናለን። ስለዚህ አም ሆፒንግ የሚቀጥሉትን ሲክስ ዊክስ ሰብሚት እንደምታደርግ። አዎ በደንብ ቴንክ ዩ። አይ ፊል ላይክ ዳትስ አ ሞቲቬሽን ለብዙ ሰዎች ለእኛም ሪሊ ጉድ ዊ አር ሃፒ ዳት ዊ አር ሄልፒንግ እናንተ በምታስቡት መንገድ ሬዝ ዮር ሃንድስ አሁንም
አሁን አይ ቲንክ አብርሃም ኦፕን ዮር ማይክ። ስለዚህ አውራና ከዛ በኋላ ዊ ካን ጎ ዊዝ ዮሴፍ። ከዛ በኋላ አብዛን በስተት ዋለው እሺ ቤታቸው ኦኬ፣ ይሰማል። እሺ፣ አመሰግናለሁ። ምንድን ነው ይሰማላ? ትራንስፖርት ላይ ስለሆንኩኝ ለዛ ነው። እና እንደዛ ሆኜ ነው የምሰማችሁ። ኦቨርኦል ያለው ምንድን ነው፣ ጀስት አሪፍ ነው። እዚህ የነበረኝ ፕሮግረስ ለምን እኔ ብዙም የዚህ የዳታ ሳይንስ የተወሰነ ባክግራውንድ አለኝ ግን ያዩዋቸው እነዚህ በተለይ ጀስት እስካሁን ከማውቃቸው ያው አዳዲስ ነገሮችን አግኝቼበታለሁ። እንደዚህ ቻለንጅ ዶክመንቶቹ ደግሞ በጣም ደስ ይላሉ። በቃ የሆነ አንደርስታንድ ለማድረግ ለመረዳት እና ፉል ኢንፎርሜሽን የያዙ ናቸው እና እነሱ በጣም ነው የተመቹኝ። ለመስራት በጣም አሪፍ ናቸው እና ከመጀመሪያው ዊክ ጀምሬ እኔ ከዜሮ እስከ ፋይናል አሁን እስካለሁበት ድረስ አክቲቪሊ ፕሮጀክቶችን እየሰራው ነው። ፕላስ ደግሞ ሳብሚትን በኦን ታይም ሳብሚት እያረኩ ነው ማለት ነው። የሚሰጡኝም ፊድባኮችም አሪፍ ናቸው እስካሁን የሰሯቸው ፕሮጀክቶች እና በጣም አሪፍ ነው። ኢቨን ኢፍ ደግሞ አንዳንድ ቻሌንጆችን ሲያጋጥመን ስላክ ላይ ጀስት ስንጠይቃቸው ቶሎ ነው ሪስፖንድ የሚሰጡ እነ ኤልያስ እነ ማህሌት እነ ረዴት እና በጣም ደስ የሚል እንትን ነው ያለ የሆነ ለመማር ጀስት አትራክት የሚያደርግ ነገር ነው። በጣም አሪፍ ነው። እሱን ላይክ እና በዚሁ እንድትቀጥሉ የሚል እንትን አለኝ። ኢቭን ደግሞ እነዚህ በኬረር ቻለንጆች ራሱ በጣም አሪፍ ናቸው። እኔ እንደዚህ ያሉ ኦንላይን ያሉ ወይም ደግሞ ሪሞት አንዳንድ ኮርሶችን ተምሬያለሁ እና እንደዚህ ያሉ ኦፖርቹኒቲዎችን ግን አላገኘውም። በተለይ ኬረር ቻሌንጅ ያለባቸው እንትኖች አላገኘውም። እነዚህ በጣም የሆነ ጥሩ ናቸው፣ ጠቃሚ ናቸው ብዬ አስባለሁ። ብዙ ነገሮችን ጀስት እንድናስብ እና ያላየናቸውን ግን ጀስት ያሉን ሆነው ያላንሰላሰልናቸው ነገሮች አሉ እና እነሱን ተመልሰን እንድናያቸው ጀስት አንድ የመንገድ ነው ማለት ነው እና በጣም አሪፍ ነው የሚል ሀሳብ ያለኝ። ሶ ጀስት ፎር ዘ ፊውቸር እስከ 3 ወር ያሉትን ሁሉንም አክቲቪሊ ፓርቲስፔት አድርዬ ለመጨረስ ፕላን አለኝ ማለት ነው እና ይሄ ነው ያለው በእኔ በኩል። እናመሰግናለን በጣም ቲንክ ዩ አይ ቲንክ ዛትስ ሪሊ ጉድ ቱ ሂር። 3 ወሩን ሙሉ ወይም 12 ሳምንት ሙሉ ሳታደርግ ያው 12 ፖርትፎሊዮ ይኖርሻል ማለት ነው። አይ ቲንክ ትንሽ ንዳሪ ሚዩት ማድረግ ከቻል ቴንክ ዩ ሶ ኦኬ። በጣም ጥሩ ፊድባክ ነው አይ ቲንክ። እና እንደዚህ በዚህ ልክ ተረድተኸው መስራት ከቻል ያንን ነው እኛ የምንፈልገው። ስለዚህ አይ ቲንክ በጣም ጥሩ መንገድ ላይ ያለህ ይመስለኛል። ሶ አይም ሆፒንግ ቱ ሲ ዮር ሰብሚሽንስ ኢን ዘ ፊውቸር አዝ ዌል። እሺ አይ ቲንክ አብርሃም ቴንክ ዩ። ቅድም ኮኔክሽን እንትን አለኝ አወጣችን ነበረ። እኔም ያለኝ ስሜት ተመሳሳይ ነው። አንስቶታል። በተለይ ቴዎሬቲካል የሆነውን ፓርት ነበረ ብዙ ጊዜ ክላስ ውስጥ የምንመስለው። አሁን ብዙ ጊዜ ጋር ሪል ወርልድ የሆነውን ስራ ላይ ያለውን ነገር ፕራክቲስ አድርገናል። አይ ሆፕ ጥሩ ኤክስፒሪየንስ አግኝተናል። ቱቶሮቹም አሪፍ ናቸው። እኛን ለመርዳት ያላቸው ሪስፖንሲቭነስ አክቲቭ ናቸው። በጣም ኮሚትድ ናቸው። በጣም አመሰግናለሁ ሁሉንም። በጣም እንትን ናቸው። እንደተባለው አንዳንድ ሳምንቶች ላይ አሁን እኔ ባለፈው ከ5 ቀን ምናምን በፊት እንደወጣሁ ነኝ። አሁን ነው ገና የተመለስኩ ከስራና እሱ ትንሽ ከስራና ከትምህርት ጋር እንትን ይላል። ግን በዛም ውስጥ ሆኖ እኔ ራሴን አይዋለሁ ከመጀመሪያው
ከዊክ ዜሮ በፊት የነበረውን እና አሁን ላይ ያለውበትን ሳየው ጥሩ ኤክስፒሪንስ አግኝቼበታለሁ። ትምህርት ላይ የማላገኘውን ማለት ነው። እሱ ጥሩ ነው። ቻሌንጁ እንዳልኩሽ ከስራና ከትምህርት ጋር ስለሆነ ትንሽ ታይም ይፈልጋል። ኮዶቹ ኢረሮች ሲያጋጥሙ ፊክስ ምናምን ለማድረግ በጣም ጊዜ ወስዶ መስራት ምናምን ይጠይቃል እና እሱ ትንሽ ቻሌንጂንግ ነው። ሌላው ደግሞ ያው ፐርፎርማንስ ሪስትሪክሽን ይኖረዋል። አንዳንድ ያው ልክ እንደባለፈው አይነት ቻሌንጅ ሲሰጥ ያው እኛ ከኢኮኖሚያችን አንጻር የሃርድዌር ፐርፎርማንሳችን ብዙም ስላልሆነ እሱ ይኖራል። ከዛ ውጭ ግን በጣም ቻሌንጅንስ አንደኛ ዳይቨርሲፋይድ የሆኑ ናቸው፣ ሁሉም ኤሪያዎች የሚያካትቱ ስለሆነ በጣም አሪፍ ነው። እስካሁን ያገኘሁት እንትን አሪፍ ነው። አይ ሆፕ ኤክስፔክት የማደርገው እኔ በጣም ከአሁን በፊት ፍታይቀን በነበረው ኢሜጅ ላይ ደግሞ አንድ ሁለት ፕሮጀክት ቢኖር ኢሜጅ ፕሮሰሲንግ ላይ በጣም ሙሉ ያደርግልኛል ብዬ አስባለሁ። የዚህ ትሬኒንግ እና በጣም ጥሩ ኤክስፔሪንስ ነው ያገኘሁበት። የሰማች ነው ሰው ኤክታሲን ቱ አካውንት ፕላንድ ነገሮች አሉ ግን ዩር ኮንሲደርድ እና ቬሪ ሃፒ ቱ ሂር ዳት ዲስ ኢዝ ወርኪንግ አውት ፎር ዩ። ኦፍኮርስ የሆነ የታይሚንግ ኮንቪኒየንስ ሊያጋጥም ይችላል። ሴሽን ነው ሴሽኖችም አንዳገረር መሆናቸው ሪኮርድ ተደርገው ፖስት መደረጋቸው ግን አይፉ ጥሩ የሆነ ኪፕአፕ የማድረጊያ መንገድ ይመስለኛል። እና ያ ቻሌንጂንግ ሊሆን ይችላል ግን አይደንቲቲ ሎክንት እያስባለሁ። በተለይ ከም በኋላ ሲክስ ዊክስ የሚቀረት እነሱ ስድስት ሳምንታት በደንብ ሰሚት ለማድረግ መሞከር ያሉትን ነገሮች ማየት እንድ እንዳልከው ሁሉችን አክቲቭሊ ጋይድ ስለሚያደርጉ ነገሮች አመሰግናለሁ። ይሰማል? እሺ፣ እኔ እነሱ ካሉት ላይ ተጨማሪ ለማለት ነው። በመጀመሪያ ከዊክ ዜሮ በኋላ ያሉ ዴይሊዎችን ምናምን አልተከታተልኩም ነበረ። ስራ አዲስ ስራ ጀምሬ አልተመቸኝም እና ግን ያሉ ሸር የሚደረጉ ፋይሎችን እየወሰድኩ ቴክኒካል ቻሌንጆችንም ኬሪየር ቻሌንጆችንም ሁሉንም ሰሚት አድርጊያለሁ። ይሄኛው እኔ ከምሰራው ስራ ጋር ኦልሞስት ይመሳሰላል። እዚህ ላይ ነው የምሰራው፣ ግን ሞር ዲፕ ለርኒንግ ላይ ነው የምሰራው እና ወደ ስታቲስቲክሱ መጥቼ ታቡላር ዳታዎች ላይ መስራት በመቻሌ በጣም ነው ደስ ያለኝ። ሌላው ደግሞ በጣም ዲቴይል እንዳየው ነገሮች እንዴት እንደሆኑ እንድረዳ አድርጎኛል እና እንደውም ምንድነው እኔ አሁን ስራዬ እንደዛ አሁን በጣም ባይዘኝ ታይት ባያደርገኝ ደስ ይለኝ ነበር እላለሁ። ከጌች ጋርም ጓደኛ ስለሆን እናወራለን እና ተመልሰን እንደገና እንደ አዲስ ሂደን እያጠራን እንመጣለን። እስካሁን ለፐርፎርማንስ ለሰብሚሽን ብለን ያስገባነውን እያስተካከልን እንመጣለን እያልን ነበር እና በጣም ኢንተረስቲንግ ነው፣ ደስ ይላል። ታይም ነው ያነሰን እንጂ ያለው ነገር ኮምፕሊትሊ ምርጥ ነው ማለት ፈልጋለሁ። እና ቴንኪዩ ትናንት ኢሜይል ባለፈው ስትልኪልኝ ነው ዛሬ መጣሁት። በቃ ዛሬም ስራ ስለሌለ ነው ኖርማሊ እንጂ አልችልም፣ ግን ያው እያየው ነው እየተከታተልኩ ነው ያስገባው ነው ለማለት ነው። ቴንክ ዩ። እሺ ታደሰ ለምታ ቴንክ ዩ ለሰጠህን ፊድባክ እና ደግሞ በጣም እያለ ጊዜ ጥረት ማጋጥሙ ግን ስቲል ኪፕ አፕ አድርገህ እዚህ መድረስህ ግን ጥሩ ነው እና ዋን ቲንግ ደግሞ አይ ኖቲስድ እስከ አሁን ጌታቸው ኢዝ ፕራክቲካሊ ዩሮፒያን ውጭ ልትታወቁ ትችላላችሁ፣ ግን እዚህ ደግሞ በቻሌንጆቹ ላይ መረዳዳታችሁ ኖር ማውራታችሁ ምናምን ሞቲቬሽን አለ ሁለታችሁንም ሽ እንዲያደርጋችሁ የሚያደርግ ይመስለኛል እና ይህን ለሁሉም እዚህ ላሉ ትሬኒንግ ሬኮመንድ አደርጋለሁ። ከዛ በኋላ ከዛ በዙም ክሬተ ግሩፕ ቻት ፕላን ላይ ከዛ በኋላ እዛም ላይ ኮሚኒኬት ማድረጉ ምናምን እኔ አይ ቲንክ ጠቃሚ ለሁላችሁ የሆነ ችግርም ሲፈጠር ወይም ደግሞ ቻሌንጆች ላይ አንዳንድ ነገሮች እርዳታ ተፈልጎ አንድ ሰው ከአንድ ሰው የሆነ ነገር ማድረግ ስለሚችል አይ ቲንክ ያ በጣም ጥሩ ነው። ሶ እናመሰግናለን ታደሰ። እስካሁን ጥሩ። እሺ ዮሴፍ
እኔም ጋር አሪፍ ነበረ። እሺ ቻሌንጆቹ በጣም አሪፍ ናቸው። እኔም ከዚህ በፊት እንደ ቡት ካምፖች ተሳትፌ ነበር እና ይህ ሞር ኦፍ ቻሌንጂንግ ነበረ እና ፕሮጀክት ቤዝድ መሆኑ በጣም ተመችቶኛል እና ደስ ብሎኝ ነው እየሰራ ያለሁት። ቻሌንጅ የሆነ ወይኔም ከስራ ጋር ነው እና መስራት እየፈለግኩ ከታይም እንትን ነው ብዙዎቹን እየሰራው ነው። አሁንም ግን ሁሉንም ታስኮች ኮምፕሊት ማድረግ አልቻልኩም እና ኦን ታይም ማስገባት ትንሽ ከብዶ ነበር። አሁን እየተስተካከለ ነው ብዬ አስባለሁ። ከዚህ ወዲያ የሆነ አንድ ሳምንት ምናምን ያልነበርኩበት ታይም ነበር እና እንደዛ ኢፌክት ነበረው እና ሲደራረብ ብቻ በዴድላይን ማስገባቱ ትንሽ ከብዶ ነበር እንጂ ከዛ ውጪ አሪፍ ነበር ቻሌንጆቹ። ቲቶሮቹም በጣም አሪፍ ናቸው እያስባለሁ፣ ፕሮጀክቶቹ ማለት ነው። እና እኔም ቴንኪ ማለት ፈልጋለሁ። ከአንድ ኢንተርን ሰብሚሽን ውጭ ሌላውን እኔም እንዳለ አስገብቻለሁ እና ቴንኪ። ዮሴፍ እናመሰግናለን በጣም ፊድባክ ከአንተም የሰማሁት ያንግ ቲክቶክ ነው የምለው። ከአሁን በኋላም ይሄ እንደ ሞቲቬሽን ዛሬ የምናደርገው ዲስካሽን ሞር እናንተን ፑሽ ለማድረግ እና ሁላችሁም ዩ አር ኦል ዱይንግ ዌል ግን አሁን ለምሳሌ ሰብሚሽን ታይም ላይ ምን እያሰብኩ ነበረ፣ ያጋጠሙን ትሬኒዎች አለውን ለምሳሌ ሰርተው ግን ፐርፌክት አይደለም ሞር አልጨረስኩትም ወይም ደግሞ በቃ ይሄማ እንትን አይደለም ምናምን ብለው ያላስገቡ ሰዎች ግን እንደዛ እንዳትሉ ነው ከንምላቸው አዝማች አዝ ዩ ካን የምትችሉትን ከሰራችሁ በኋላ እሱን ሰሚት ለማድረግ እና እዛ ላይ ቢልድ ለማድረግ መሞከር ጥሩ ነው ብዬ አስባለሁ። ሶ የሆነ ፐርፌክትሊ የማግኘት ጉዳይ አይደለም ሰሚሽን እና አም ጀስት ፑቲንግ ዲስ አውት ዴር። እሺ ዮሴፍ፣ አንድ ነገር ጥያቄ ነው። አንድ ካስገባም በኋላ ሰሚሽናችን ኤዲት ማድረግ እንችላለን? አሁን ካሻሻልን ምናምን በኋላ አንዳንድ ያሁን ሪፖርቶች ምናምን ከሰሚሽን በኋላ እንደዛ ማድረግ ይቻላል። አንዳንድ ጊዜ ግሬድ ካልተደረገ ሊንክህን ኤዲት ማድረግ የምትችልበት አጋጣሚዎች አሉ። ግን እንደዛ ካልሆነ ደግሞ ወን ዩ ሃቭ ታይም ፐርሰናሊ ማሻሻል ትችላለህ። ከዛ ደግሞ ከቱቶሮች ሰዎች ጋር ደግሞ ዋን ኦን ዋን ኮል አድርጋችሁ እኔ ይህንን ነበር ሰምት ያደረግኩት ይህን መስራት ፈልጋለሁ ምናምን ግን እዚህ ስላልበቃኝ ነው ይህን ምናምን ብላችሁ ዲስከስም እንድታደርጉ መንገዱን እንቀባለን። ኦኬ፣ እሱ ጥሩ ነው። እሺ፣ ቴንክ ዩ ዮሴፍ። አይ ቲንክ ኤልያስ ይቀርማ ከዛ በኋላ። እሺ፣ ኦኬ፣ ቴንክ ዩ፣ አመሰግናለሁ። በአጠቃላይ ፕሮጀክቱ በጣም ጥሩ ነው። ቆንጆ አይነት የትሬኒንግ አቀራረብ አይነት ነው። ፕሮጀክት መሆኑ ብዙ ነገር እንድናቅ ረድቶናል። ያለው ነገሮች በጣም ጥሩ ናቸው። ግን አንዳንዴ ያው ሌሎች ጓደኞች እንዳነሱት ሌት ሆነን የምናስገባው ሰሚሽኖች ይኖራሉ እና ያው እነሱን ኮንሲደር ስላደረጋችሁም በጣም እናመሰግናለን። ግን ግሬድ ያልተደረጉ ደግሞ አሉ አንዳንድ። አሁን እኔ ላይ ከዊክ ዋን ጀምሮ ለምንድን ነው አሁን ወይ ሌቶኝ ስላስገባው ነው ምናምን እያልኩ እያሰብኩ ነበር እና ለምን እንደሆነ እስቲ ቼክ ብታደረጉልን እሷን ለማለት ነው። አመሰግናለሁ። ስፔሲፊክ የምን ዊክ ነው ግሬድ ያልተደረገው ምታስታውቀው ከሆነ? ከግሬድ ዋን ጀምሮ ነው፣ ከዊክ ዋን ጀምሮ። አሁን ለምሳሌ ዊክ ዋን ላይ ኢንተርም ሰሚሽን ሪፖርት የሚለው አብሬ ነው ያስገባሁት፣ ግን እሱ አሁን ሌት ነው። ቱ ላይም እንደዚህ አንድ አይነት ነገር አለ። እዚህ እነ ማህሌት ስላሉ ደግሞ ሌሎች የቴክኒክስ ቲሞች አሉ። ለእነሱ እንትን እንልና ይስተካከላል። ቴንክ ዩ። እሺ ዳኒ፣
እሺ፣ በጣም አመሰግናለሁ። ሁሌ አቴንድ አደርጋለሁ ግን ፓርቲስፔት ችግር አለብኝ መሰለኝ እና ለሱ በጣም ይቅርታ። ፕሮጀክቱ ኢንጀነራሊ በጣም አሪፍ ነበረ። ከመጀመሪያ ከዊክ ዜሮ ጀምሮ በስራ ምክንያት ነው አንዳንድ ፓርቲስፔት የማላደርገው እዛ ስራ ስለምንሆን ግን ኦቨርኦል የሚሰጡን አስተማሪዎቻችን ሪካርድ ብናይ ራሱ በቃ ክሊየር ነው ለእኛ ራሱ ኢቨን ቢያልፈን ራሱ እኛ የምንጠይቀው ጥያቄ ተማሪዎቻችን ከኛ ጋር የሚማሩትን ይጠይቁታል። መመለስ ያለበትም ይመልሳሉ። እንደ አሪፍ ነገር የማየውና ቴንክዩ በጣም አመሰግናለሁ ለሁሉ ነገር። ሌላ ሪፖርቶቹ ማስገባት ላይ የመጀመሪያ ዊክ ነበረ ያልገባልኝም። እሱም ፐብሊክ ስላላረከው ነው የተባልኩት። ሌላ አሪፍ ነው። አመሰግናለሁ። እሺ ዳንኤል፣ እናመሰግናለን። እሺ አይ ቲንክ መጀመሪያ ክሊንተን ከዛ በኋላ ጌታ። እሺ ኦኬ። እስካሁን በነበረኝ ቆይታ ያው በጣም አሪፍ ነበር ብዬ ነው የማስበው። ያው እኔ ስገባ አሁን ፉሊ እኔ ትምህርት ላይ ነኝ ያለሁት፣ በራሴም ዴታ ሳይንስ እማራለሁ ሌክስ እና ፓይተን ላይ ነው ያለሁት እና ይሄኛው በፓይተን ማሽን ለርኒንግ ላይ ኒው ኤክስፒሪየንስ ነበር እና እስካሁን ካለው ከፕሮጀክት ፕሮግረስ ላይ አንደኛ በጣም ፕሮጀክት ቤዝ ያደረገ በመሆኑ ምንድን ነው አሁን ፈርስት አሁን ቨርዥን ኮንትሮል በጣም አሪፍ እንደሆነና ማስተር እንዳደረግ አድርጎኛል። ዲቴል ያው በፕሮጀክቶቹ ራሴ እየሰራው ስለሆነ ፓይተን ላይ ራሱ ፎር ዴታ አናሊሲስ እንዲሁም ደግሞ ቪዥዋላይዜሽን ላይ ራሱ እንዴት መጠቀም እንዳለብኝ ሞር አንደርስታንዲንጉ ኖሮኛል እና ማሽን ለርኒንግ ቴክኒኮችን ራሱ በአሪፍ ሁኔታ እንድገነዘብ አድርጎኛል፣ ዲፕሎይመንቶችን ጨምሮ ማለት እችላለሁ። ላስት ዊክ ፕሮጀክት ደግሞ ያው እንደ ዴታ ሳይንስ ደግሞ ምንድን ነው ኮላቦሬቲቭ የሆነ ወርክ ፍሎ በጣም አስፈላጊ ነው እና በግሩፕ በመስራታችን ኮላቦሬት አድርገን ከሌሎች ጋር እንዴት መስራት እንችላለን የሚለው ኢንዱስትሪም ላይ ስላለ በጣም ረስቶኛል ፕሮጀክቶቹ። እና ኢን አዲሽን ቱ ዲስ ደግሞ ያው ትልቁ ነገር ቲቶሮች ናቸው እና ቲቶሮቹ በጣም ኢንሳይትፉል ናቸው። ሳምታይምስ አሁን ሙሉውን ራሱ ዲሞ እየደገሙ ነው ስናረፍድ የሚያሳዩን እና ጥያቄ ሲነሳ ሙሉውን ዲሞ ራሱ ደግሞ ያሳያሉ። ያ ማለት እኛ እንድንረዳ ፉል የሆነውን ናውሌጅ እንድናገኝ ምን ያክል ቲቸርስ ፍላጎት እንዳላቸው እና ጄኒውን የሆኑ እንትኖች አስተማሪዎች ናቸው። ጥያቄም ሲጠየቅ ቶሎ ይመልሳሉ እና እስካሁን ያለኝ የኔ ፕሮግረስ ያው አሪፍ ነው። እኔ ሁሉንም አስገብቻለሁ ሳብሚሽን። ያው ውጤቴም ሰማው አሪፍ ነው። ያው ፎከስ ማድረገው ያው በጌን በማድረገው እውቀት ነው። ግን ሳም ፕሮብለም አሁን እኔ ጋር ምንድን ነው በጣም እንትን ነው ዲማንዲንግ ነው እና ምንድን ነው ከአንድ ዊክ ወደ ሌላው ዊክ ስናልፍ ኦል ዊክ ቻሌንጆች ቻሌንጂንግ ናቸው እና ከቶፒክ ወደ ቶፒክ አሁን ለምሳሌ ሁሉም ላይ ለምሳሌ ኢዲያ አለ ሳማው ማሽን ለርኒንግ ሲሆን ፊቸር ኢንጂነሪንግ እንሰራለን። ግን አሁን የምንጠቀማቸው ላይብራሪዎች ለሞዴሊንግ ላይ ምናምን ይለያያሉ እና ከአንድ ሳምንት ወደ ሌላ ሳምንት ሲሸጋገር የዛኛው ሳምንት ሐሳብ በዚህኛው ቶታሊ ሁለቱን አንድ ላይ ግራስፕ አድርጎ መሄድ በጣም ይችላል። ከኮንሰፕት አኳያ ግን በጣም ወድጃለሁ። ያው ትልቅ ነገር ተብቃል ወደፊትም። ቴንክ ዩ። እሺ ክሊንተን ቴንክ ዩ በጣም ለፊድባክ። አይ ቲንክ ቻሌንጅ ሪጋርዲንግ ዘ ቻሌንጅ አልከውንም አም ሹር ዊ ቴክን ኢንቱ አካውንት እና ያ እናመሰግናለን። ኪፕ ኦን ሰብሚቲንግ ኤንድ ከዚህ ሞር የተሻለ እንደሚሆን ተስፋ አድርጋለሁ ሳምንታቶች ሲቀጥሉ። እሺ ኔክስት ጌታሁን። እሺ አመሰግናለሁ።
አብዛኛው ነገር ተብሏል፣ ግን ያው ፊሊንግ የመናገር ስለምፈልገው እኔም በመጀመሪያ የቱቶር ለሚሰጡን ለነ ረዴት ለነ ኤልያስ ለነ ማህሌት ለሁሉም በቃ ለቲማችሁ ምስጋና ማቅረብ ፈልጋለሁ። በጣም እናመሰግናለን። በጣም ሲፍት የሆነ ሪስፖንስ በስላክ ላይ ስንጠይቃቸውም ያለው ነገር በጣም ደስ የሚል ነው። በቃ ቲማችሁ ማለት ነው። ሰው በዚህ ማመስገን እፈልጋለሁ። ሁለተኛ ወደ ቻሌንጁ ስንመጣ ቻሌንጁ በጣም ደስ የሚል ነው። በቃ ምንድነው ቻሌንጅ ሲባል አሁን ቴክኒካል ቻሌንጅ ብቻ አይደለም፣ የታይም ቻሌንጅ አለ። ምንድነው አጭር በአጭር ሰዓት ውስጥ የሆነ ፕሮጀክት መስራት እንዴት እንደምንችል ሁሉ እያስለመደን ነው። ሰው ቴክኒካል ቻሌንጅ ብቻ እንዳልሆነ ነው የማውቀው፣ ይህን የተረዳሁት ነገር ማለት ነው። ብዙ ቻሌንጆች ነው እንድንለምድ እያደረገን ያለው። ምንም እንኳን ስራ ላይ ሆነን አሁን በጣም ቢዚ ብንሆን የእናንተን ቻለንጆች አብዛኞችን እያስገባን ነው። አብዛኞችን ያልኩበት ምክንያት የሆነ አንድ ኬስ ያለች ነው፣ መጨረሻ ላይ አወራታለሁ። ብዙ ጊዜ ምንድነው ቻለንጆችን የምሰራው እኔ ደግሞ ማታ ላይ ነው። ቀን ላይ በጣም ትንሽ ቢዚ ስለምንሆን ስራም ጉዳይ በጣም ቢዚ ስለሚያደርገን ማታ ነው ብዙ ጊዜ ምንድነው ስታንዳፕ ላይ ነው የምሳተፍ። ብዙ ጊዜ አንድ አሁን ስታንዳፕ ላይ ብቻ ነው ፓርቲስፔት የማደርገው። ያ ምንድነው ምሳ ሰዓት ላይ ስለሆነ ምሳችን ዘው በልተን ዘው ነው እንትን ነው ፍሪ ሰው በሰዓት ስለምናገር ነው። ከዛ ውጭ ቢዚ ነኝ ብዙ ጊዜ እና ማታ ላይ እሰራለሁ። እና ያለው ቻለንጅ ደግሞ የተለያየ ዳይሜንሽን ላይ መሆን በጣም ደስ ይላል። በየቢዝነሱ ምንድነው የተለያየ የሆስፒታል ሊሆን ይችላል፣ በየባንኩ ኢንሹራንስ፣ ቴሌ ምንድነው ቢዝነስ አንደርስታንዲንጋችን ራሱ እንዲሰፋ ያደርግልናል ማለት ነው። የሆነ ሊሚትድ አንሆንም አንድ ኤሪያ ላይ ብቻ። ሰው ይሄ በጣም ነው ደስ ያለኝ ነው። ምክንያቱም አሁን ሁሌም ስለ ባንክ ቢሆን ሁሌም ስለ ቴሌ ቢሆን የሆነ ሲንግል የሆነ ኤሪያ ላይ ነው ፎከስ የምናደርገው። ስለዚህ ቢዝነሳችን አሁን ዳይቨርሲፋይ እያደረግን ነው ማለት በየቦታው ያሉት ነገሮች በቀላሉ አንደርስታንድ እንድናደርገው ነው። ዳታ ሳይንቲስት የሚጠበቅ እንደዛ ስለሆነ ይሄ ነገር በጣም ደስ ይላል። ያሉትን ነገሮች ምንም እንኳን ታይም ኮንስትሬት ቢኖረውና ቻለንጅ ቢያደርገንም እያስገባው ነው። የሆነ ጊዜ እስካሁን ያሉትን ፓርቲስፔት እያደረኩ እያስገባው ነበር በትክክል። ግን ዲኤም አድርጌ ከረዲት ጋር ማውርቼ ነበረ ዊክ ቱ ላይ የዊክ ቱ ቻለንጅ ፋይናል ሰብሚሽን ነው። ኢንትሪም አስገብቻለሁ፣ ሁሉም ሪፖርት አስገብቻለሁ። የፋይናል ጊትሀብ ሊንኩና ሪፖርቱን አቴ ታይም ነበር ያስገባው፣ ሰብሚት አድርጌያለሁ። ከዛ አልተሞላም። ያች ብቻ አንዷ ብቻ ተነጥላ ቀርታለኝ። ላይብረሪ ሲሰራ እንደዚህ አልመጣልኝና ምንድን ነው ይሄ ነገር ብዬ ኢንተርናል ምንድን ነው አወራኋትኝ ከእንትና ጋር ከረዲት ጋር ዜን ገብታ አይተው ነበረ። እንዳጋጣሚ አታችመንቱ የለም። ምናልባት ኔትወርክ ይመልስብኝ አላቅም። ደን ካልኩት በኋላ በዛ ምክንያት እሱ ነው ጃምፕ የተደረገ እና ኮንሲደር የምታደርገው ከሆነ ብዬ ጠይቄያታለሁ። እስካሁን ምንም የለም። ከዛ ውጭ ያለውን ሁሉንም አስገብቻለሁ። ወደፊትም ሁሉንም አስገባለሁ ብዬ ቃል ገባለሁ። ይሄ ነው ያለው ነገር። እሺ እሺ፣ ጌታ ሁን እናመሰግናለን በጣም። አይ ቲንክ ፕሮግረስ እያደረክ ነው። አንተም ዲል ታይም ኮንስትሬንት ቢኖርም የተቻለህን ነገር እና እኛም ያንን ነው የምንፈልገው። ጃስት የሆነ ያነት ሶሉሽን መፍትሄ እንድትሰሩ ማለት ነው በአጠቃላይ ለሁሉም ሰው። አይ ቲንክ ታትስ ጉድ። እሺ አስበ ንድ ጊዜ አመሰግናለሁ። አሪፍ ቻለንጅ ነው ጆይን ያደረግኩት ከዊክ ጀሮ ጀምሮ እስከ ዊክ ፋይቭ የነበረው ምንድነው አይ ጀስት ፊል ላይክ ኢንዱስትሪ ላይ እየሰራው አይነት ፊሊንግ ነው ያለኝ። ምክንያቱም ሪል ኢምፕሊመንት መሆን የሚችሉ ፕሮጀክቶች ላይ ነው እየሰራን ያለ ነው እና እሱ በጣም አሪፍ ኤክስፒሪየንስ ነው። ኖርማሊ እኔ ብዙ ኤክስፒሪየንስ አለኝ የዳታ ሳይንስ ማሽን ለርኒንግ ምናምን ኦልሞስት 7-6 ይርስ ሰርቼበታለሁ። ግን እዚህ ጋር ደግሞ ሞር ፋይናንስ ላይ ፋይናንሻል ኢንጂነሪንግ ላይ መስራቱ ደግሞ በጣም ኢንትረስት ያደረገ የነበረ እስካሁን የሰራኋቸው ፕሮጀክቶች ፋይናንስ ቤዝድ አልነበሩም እና ይሄ በጣም አሪፍ ኤክስፒሪየንስ ነው ያገኘሁት። አዲስ ቻለንጅ የሰራሁት ባልዊንክ ላይ በባለፈው ዊክ ላይ ላርጅ ላንጉጅ ሞዴል ላይ የነበረው ቻለንጅ ለእኔ አዲስ ነው። በጣም አስብ ነበረ እሱ ላይ መስራት ፈልጋለሁ የሚል ኢንተረስት ነበረኝ። በአጋጣሚ እሱን ቻለንጅ ሳገኝ አዲስ ነገር እንዲሞክር አድርጎኛል ማለት ነው እና ይሄ ነው ያጠቃላይ ያለው ቻለንጅ። ሶ ሳሚሽን ላይ ምንም አይነት ሌት አድርጌ አላውቅም። ሁሉም ሰክሰስፉሊ ሳሚት አድርጌ ያለው ኦን ታይም ነው። ምክንያቱም ታይም ማኔጅመንትም አንዱ ኢምፖርታንት ከወሰድኳቸው ቻለንጆች አንዱ ታይም ማኔጅመንት፣ እንደገና ታስክ እንዴት ፕራዮሪቲ እንደምንሰጥ እነሱ በተለይ ኬሪየር በጣም ኢምፖርታንት ቲንግ ያገኘሁት ምንድን ነው ኬሪየር ማኔጅመንት ላይ ምንም ጥያቄ የለውም፣ በደንብ አግኝቻለሁ። እንዴት ኬሪየር ታይሞችን ማኔጅ አድርጌ ታስኮችን ስኬጁል አድርጌ ኦን ታይም ሌት ሳልሆን ፕሮጀክትን ሳሚት ማድረግ እንዳለብኝ
እሱ ላይ አውቄያለሁ። ስለዚህ ቻሌንጁ ኢንጀነራል በጣም አሪፍ ኤክስፒሪየንስ ነው ያገኘሁበት እና አመሰግናለሁ። እሺ፣ በጣም እናመሰግናለን ስለ አይ ቲንክ በጣም ጥሩ ፋዝ ላይ ትመስለኛለህ አለሁ እና አም ጀስት ገና ሴ ኪፕ ፔራፕ እና ያው ወደፊት ያለውን ነገር ሲቀረናል ሰው እነሱ ላይ በደንብ ብንሰራ ጥሩ ነው እያስባለሁ። ሶ ኮመንት ሴክሽን ላይ አንድ ኮመንት አይቼ ነበር ከአብርሃም ጋር I was out of Ethiopia from week 2 to week 5. I did every technical assignment as I can, but I passed on the career exercise because I was getting a lot of pressure from it. Okay, that's being with me. So, career challenge, but I'm affected by going. Of course, it's very much recommended if you can submit it. Then if you can't demo, it's okay. I mean, you can keep up. አሁን ከዊክ 2 እስከ ዊክ 5 ካለበክና ያው ቴክኒካል ፋይናል ሰብሚሽኑን ሰብሚት ለማድረግ ሞክረሃል እንድ አይ ቲንክ ታትስ ጉድ እና በጣም አፌክት አድርገው የግራጁዌሽን ይሆን ጉዳይ ግን ለራስ ግን ሃየር ቻሌንጅን አብረህ ጥሩ ነው ቢያስብ ያን ያክል ኢፌክት የለም። ናይማ ማይክሽ ኦን ነው እና ዋንት ሴ ሳምቲንግ Naima? Maybe Tena Academy team? Okay. Isama? Ahun Isama. Eshi, amasaggenallo. Ani, batam buzu nagar tamarri batallo. No. Transport New York ነው እና ሪል ለርኒንግ ትምህርት ነው ፕሮጀክት ቤዝድ ስለሆነ በጣም ብዙ ነገር ተምሬበታለሁ። ሌላ ማለት ቻሌንጅ አለ በጣም ታይም ትንሽ ነው ምናምን ነገር አው ሰርቺ ሰምት ለማድረግ ሞክራለሁ እና ብዙዎቹ ፕሮጀክት ታይም ያንሰኛል ግን ታይም ሲኖረኝ ሞር ለማንበብ ለመረዳት ሞክራለሁ። ከሳንሴ ደግሞ ቶሎ አሳልፍ ሰምት ለማድረግ ሞክራለሁ ያለው ነገር ያልሹም በትክክል ከተረዳሁት አይ ቲንክ ጥሩ ነገር ያገኘሽብኝ ምናምን አይ ቲንክ ነው። ሶ ኪፕ ታራ ላለ ሶ አይ ጀስት ሃቭ ዋን ኳስቸን ለሁላችሁ ምንድነው ይሄ ፕሮግራም ለሰው ምን ያክል ይጠቅማል ታስባላችሁ? ምን ያክል ለሰው ሬኮመንድ አደርገዋለሁ አትሳፉታል? So you must say name of community didn't say some name maki some name maybe miss tarager name name okay you can go on. Okay so I hope you heard me then mind me alko ehinnum program mina tella fikri how likely would you recommend it lelila so bimezegab or in program just is it very recommended like that? So I think on the message on that in detail it's very very important and I have already recommended many of my friends and they are waiting for the next course. Oh, that's good. So career wise is that to የሆነ አይነት ያው ኢምፕሎያቢሊቲውን አሻሽሎ ስኪሎቹን አሻሽሎ መቅረብ ይችላል። እሺ፣ ቀጥል። ከዛ በኋላ ማሞ። እሺ፣ አመሰግናለሁ። ይሰማል? ይሰማል። እሺ፣
ይሄን ፕሮግራም ምን ያህል ለሌላ ሰው ሪኮመንድ ታደርጊያለሽ? በጣም ነው ሪኮመንድ ማደርገው። ለምን? አንደኛ ካፓሲቲው ነው የሚደንቀኝ ፕሮግራሙ። ፎር ኤግዛምፕል እኔ ትንሽ የፓይተን እውቀት ትንሽ የዳታ ሳይንስ እውቀት ይዤ ነው ይሄን ትሬኒንግ ጆይን ያደረኩት። ግን ኢች ዊክ ለርን እያደረኩ አይ አም ሄር በጣም ብዙ ነገር ማወቅ እንዳለብኝ እያሰብኩ እና ደግሞ እያወቅኩ እዚህ ነኝ። በሌላ ሳይድ ደግሞ በጣም ብዙ የሚያውቁ ልጆች እዚህ አሉ፣ ዴታ ሳይንቲስት የሆኑ እዛ ላይ ትምህርት እየተማሩ ያሉ በጣም ትልልቅ ሰዎች ደግሞ እዚህ አሉ ማለት ነው። ሁለታችንም እኩል በፕሮጀክቱ ፕሮግረስ እያደረግ ቱቶሮቹ በጣም ሄልፕፉል ናቸው። ኮንተንቱ የሚዘጋጅበት መንገድ ትንሽ እውቀት ያለውም ትልቅ እውቀት ያለውም አንደርስታንድ ማድረግ በሚችልበት መንገድ ነው እና እት ወሱ አሜዚንግ። እኔ አይ ውድ ሪኮመንድ ፎር ኤቭሪ ፍሬንድስ ኦፍ ማይን ዊች ሃቭ ኢን ዲፍረንት ካፓሲቲ በት ትንሽ እውቀት ላላቸው ትንሽ ፓይተን ትንሽ ስለ ዴታ ለማወቅ ለሚፈልጉ ሰዎች በጣም ሪኮመንድ የሚደረግ ነው። አንድ ሁለተኛው ታይም ማኔጅመንት ስለ ካሪየር ቻሌንጅ ላይ የምንማራቸው በጣም ሄልፕፉል ናቸው ለኛ። ይሄ ትሬኒንግ ሌላው አንድ ላይ ያደረገው ነገር ይሄ ሳይድ ባይ ሳይድ ያሉብን ሀስሎች እንዴት መወጣት እንደምንችል ነው። እኔ ስቴይ አት ሆም ማም ነኝ፣ አይ ዱ ሃቭ ቱ ቦይስ አት ሆም እና ደግሞ ተማሪ እና በጣም ስትረስፉል ነው ታይሜ። ቤት ውስጥ ሰራተኛ የለኝም፣ ግን አይ ካን ማኔጅ ኢት ቢኮዝ ካሪየር ቻሌንጅ ላይ በጣም ሄልፕፉል ቲፖች ይነገራሉ እና ደግሞ በዚህኛውም በኩል እንዴት መግፋት እንዳለብን ቱቶሮችም ዴይ ባይ ዴይ ዴይ ዊል ኢንፎርም አስ ማለት ነው። እና በጣም ሪኮመንድ የሚደረግ እና የሚደነቅ ፕሮግራም ነው። አይ ካን ሴይ ዲስ። በጣም እናመሰግናለን። በጣም ቀጥናም እዚህ ፕሮግራም ውስጥ ላሉት የትምህርት ቤትመን በጣም ሞቲቬት አሁን የሰማሁት ነገር ቢካዝ ታይም ኮንስትሬንት ኦፍኮርስ ሁላችንም ዊሃቭ ዳት ግን ኢትስ ዘ ዌይ ዊ ማኔጅ ኢት ኢትስ ዘ ዌይ ዊ ላይክ ሃው ዊ ዋንት ቱ አድረስ ወይም ደግሞ ሃው ዊ ዋንት ቱ ጌት የሆነ የምንፈልገው ነገር ሲሆን እና አሁ ንደት የፈለገ I'm really happy you're sending me. I'm sure this is going to be a good transition, like the career. And it's not only about the technical challenge or the career challenge, it's also, you know, you're not an employability. So I'm really happy. Thank you. ኮንተንቱ በጣም አሪፍ ነው። የተዘጋጀበት ወይ የታስክ ብሬክዳውን የሞጁሎቹ እያንዳንዱ ሙሉ ካልኩለም የተሰራው ደስ ይላል። በዛ ላይ ደግሞ ሌላኛው ፕሮጀክት ለምሳሌ የኔክስት ዊክ ከዚኛው የሚወስዳቸው ኢንፑቶች አሉ ተደጋጋፊ ስለሆኑ በጣም አሪፍ ወይ ነው የተዘጋጁት እና ሰጀስት አደርጋለሁ። ኦልሬዲ ለጓደኞቼም ሰጀስት አድርጌያለሁ፣ ጆይን ያደርጋሉ አስባለሁ። ሜይንሊ ስፔሻሊ እዛ ውስጥ ያሉት ቴክኖሎጂዎች ተች ማናደርጋቸው ኦልሬዲ ስራ ላይ ማናደርጋቸው አሉ፣ አዳዲስ የሚጨምሩ ኦልሬዲ ኮምፒተንሲ ማፒንጎቹ በጣም ደስ ይላሉ። በትክክል ነው የተዘጋጁት። ሞር ታይም ያለው በተለይ ስፔሻሊ ብዙ ነገር ከዚህ ያገኛል ብዬ አስባለሁ። ስፔሻሊ እኔ ራሴ ያገኘኋቸው ብዙ አሉ፣ ኦልሬዲ ማውቃቸውም አሉ ኤሪያ ላይ ትንሽ ፋሚሊየር ስለሆን፣ ግን ደግሞ እዚህ ላይ ስፔሻሊ ታይም ማኔጅመንት ራሱ አንዱ ነው ኖርማል ስራ ላይ የማናገኛቸው። ሌሎቹ ግን ለምሳሌ ዴታቤዝ፣ ፖስትግረስ ስሙን ነው የማውቀው ከዚህ በፊት፣ ግን እዚህ ላይ ነው ያገኘሁት። ሌሎቹም ማለት ነው ኖርማሊ እያንዳንዱ ሞጁል ላይ የሚመጡት በጣም ደስ የሚሉት ናቸው እና 100% ሰጀስት አደርጋለሁ ሌላ ስፔሻሊ ታይም ላለው አንድ ስራ ብቻ ላላቸው በተለይ በጣም ደስ ይላል። ማኔጀብል ነው እንትን ይላል እና በዚሁ ፕሮግረስ ለመናገር መጀመሪያ ላይ ሜቢ ዘማርኩ እና እስከ ዊክ ስሪ ድረስ አሪፍ ነበርኩ። ዊክ ፎር እና ፋይቭ አካባቢ ላይ ሜቢ ሰምታችሁ ሊሆን ይችላል እኛ አካባቢ ሰብስቴሽን ተበላሽቶ ማብራት በጣም እያስቸገረ ስለሆነ በጣም ቻሌንጂንግ ነበር። ዌብሳይት ዲቨሎፕመንትም ላይ ስላለው ፕሮጀክት ዴሊቨር ማድረግ
ከዛ ደግሞ ይሄኛው ላይ መምጣት ክላሶችም አሉኝ አካዴሚክስ ላይ ስለሆንኩ ቻሌንጂንግ። ለዛም ስቲል ግን አላቆምኩም፣ እየተማርኩ ነው። ሜቢ ሰሞኑን እየተስተካከለ ነው መሰለኝ ሰብስቴሽን። ክላሶቹም በስልክ እየተከታተልኩ ነበረ። ፕሮጀክቶቹን ዴሊቨር አድርጋለሁ ብዬ አስባለሁ። ዊክ ፋይቭ ብቻ ነበር ዴሊቨር ያላደረግኩት። ኦልሞስት ኤሪያው ላይም ፋሚሊየር ስለሆንኩ እየሰራሁበት ነው። አሁን ቀጣዩን ዊክ ሴክስ ነው የሚጀምረው ብዬ አስባለሁ። እና በጣም አመሰግናለሁ። ቲዩቶሮቹንም በጣም ነው የማመሰግነው። ጋይድ የሚያደርጉበት ወይ ስፔሲፊካሊ ደስ ይላሉ። እናመሰግናለሁ። እሺ፣ በጣም ቴንኪዩ ማሞ። ቲንታክ ግድ ፊድባክ እናንተም አንዳንድ ጊዜ እንደዚህ የመብራት የኤሌክትሪክ ችግር የኔትወርክ ችግር ምናምን ያጋጥማል እና ዩክን ኦልዌይስ ሪች አውት ለኛ ባይ ዘ ዌይ እንደዚህ እንደዚህ እያጋጠመኝ ነው እና አሁንም ሰሚሽን ሜይ ቢ ልዘገይ ይችላለ ምናምን የሉ ነገሮችን ስንብትኝ አይ አም ሹር ዊ ዊል ኦል ፋይንድ አ ዌይ አንተ ተምት ታደርግበትን ሶ ያ ኬፕ ራፕ ነው የምለው እና አይ ቲንክ ማርዬ አይ ዶንት ሲ ዮር ሃንድ ኦን ማይ ሳይድ አም ናት ሹር ግን ፕሊዝ ስፒክ። ምናልባት ኮንዲሽን ነው መሰለኝ እኔ ጋር ላስቸገረ ሊሆን እየወጣ እየገባ እኮ ስለ ፕሮጀክቱ አንዳንድ ነገር ለማለት ያው ብዙ ነገር ተብሏል። ሳይድ በኩል ያሉ ነገሮች ለማለት ነው። ትሬኒንጉ በጣም እየጓጉ የሚወስዱት ብዙ So maybe Marini, you can type out your comments. So regard how you do a magnetic connection problem have not submitted the initial report for week 5 and my guess have put it, I will ensure these are submitted. That would be good. That's good. So let me just call out any maybe okay Taddesa, go ahead. የፕሮጀክት ፔሪየር ቻሌንጅ ሆነ ቴክኒካል ቻሌንጅ የሚወጡት ዶክመንቶች በጣም የሚገርሙ ናቸው። እስካሁን ካየኋቸው በሙሉ ይለያሉ። ኖርማል ፕሮጀክት ሪኳይርመንት ዶክመንት የመጣ ነው የሚመስለው እና ኢቨን መጨረሻ ላይ ያሉት ሪፈረንሶች ራሱ የሆነ ነገር ከዛ ያልተረዳ ነው ካለ ሄደን ሪፈር አድርገን እዛ አንብበን መምጣት እንችላለን ማለት ነው። አሁን ብዙ ጊዜ ዴሊ ላይ ስለማልመጣ እንደዛ ነው ማድረገው። አዲስ ነገር ሳገኝ የእነዛን ዶክመንቶች ፎሎ እያደረኩ ነው ሊንኮቹን የማየው ማለት ነው። ለሁሉም ሰው በጣም አሪፍ ነው። ምናልባት ከድጋሚ ኔክስት ታደሰ ድምፅ ተቋርጧል። ደግሞ ታይፕ አውት ማድረግ ትችላለህ። ያ ሶ አይ ቲንክ ቤዚክሊ እዚህ ጋር አድረስ ማድረግ የፈለግነው ምንድን ነው፣ ሰሚት የማያደርገው ሜይ ቢ በጣም ብዙ ምክንያቶች ሊኖሩት ይችላሉ። አንደኛ የታይም ኮንስትሬንት ሆኖ ኖሮባቸው ሊሆን ይችላል፣ ወይ ደግሞ የቻሌንጅ አንሲየር መሆን ሊሆን ይችላል። ኦር ደግሞ ሰሚት ማድረግ እየፈለጉ ግን ነው የኔ ስርዓት እና ፐርፌክት ወይም ደግሞ በቃ አልጨረስኩም ተብሎ ሊሆን ይችላል። እና እና ሳይድ ምንድን ነው ዊ ዋንት ቱ ኪፕ ኢን ማይንድ ኢዝ ዌር ኖት ሉኪንግ ፎር
ትራንዚሽን ዌር ኖት ሉኪንግ በቃ ፎር ኤጀንሲ ሰምት የሆነ አይነት ታይቶን የማይታወቅ ሰብሚሽን ኢትስ ጀስት ዊ ዋንት ዩር የሆነ አይነት ሙከራ ከተቻላችሁ ማቀብ ሞክራችሁ የቻላችሁትን ሰብሚት አድርጋችሁ እዛ ላይ ቢልድ ማድረግ ቢካዝ አሁን እስከ ቅድም ጀምሮ ፊድባኮችን ራሱ ስንሰማ ምንድን ነው ዊክ ዋን ወይም ዊክ ዜሮ ላይ የነበረ ሰው አሁን አንድ አይነት አይደለም። ሁሌ ቢልድ እያደረገ ነው። ስለዚህ ሲክስ ዊክስ አለን ከዚህ በኋላ ከአሁን በኋላም እስካሁንም ወይ እኮ በጣም ብዙ ሰሚት አላደረግኩም ብቶ እስከምትሉ እንደዚ አይነት ሰዎችን ካለ ዩንጀስ ከንቲኒ የምትችሉትን ሰሚት አድርጋችሁ ቱቶሮችን ይህንን ለመስራት የቻልኩት ይህን መስራት ፈልጌ ነበር፣ ግን እዚህ አይነት ነገር አጋጣሚ እንዴት አድርገው ምናምን በሚል ሁኔታ ተነጋግረን በደንብ እያሻሻላችሁ እያሻሻላችሁ እስከ ዊቸሉ ይቻላል። ስለዚህ This is a good thing. You want to have energy just to meet. You want to have energy. So, let's see if you can help us. Next week, next week, and then you can call us. We will have a session. Let's reflect on that. I really recommend that you all speak stand-up like a group of two numbers. This interact. It's, you want to have a general statement to the careers. You want to try to tell one, you know? Communication is key. So communication in terms of stand-up line value, communication on Slack and value, just being out, you know, present yourself better. That's also one thing we wanna, we want you guys to be able to do. So let's see. Zarela and Baran session, but I'm in Nama Sed and Ireland. I'm very happy that you all joined. And happy Rose Festival, interact with our text each other on Slack, communicate, create groups and our group patch, because we are the network and you want to have. If you have a you have a network, I recommend Piroch and Dinoroch group chat kattachu, even tutoroch and other regards to discuss my dread and in and behind. Too much in it. Lazi, Yandalano, regarding submission grading, issue kalle, please do not hesitate to text me, Wayne, Mahlitan, or Radetan, anyone. We have Fakarta Rasu Slack Life, Fakarta is our Kenneth's team. Spanam Gar takes the challenge. Yeah, so I think Benny type, but I'm not talking about it. This was it. Yeah, I think we have a session at actually now. For the session at Chisco, in and at this recording go and can and guide a patch of Bohala. Some of the attendee other rooms I wish was not sick at the book. And there's an amadrak. I think this is it for me. Ready? Are we good? Or do you have anything else? Yeah, very good, Maki. I think we had a good comments, and maybe to mention some specific things. I mean, for like maybe Gaetan had mentioned something about week two submission. So there might be some type of glitch, but like we know you, most of you like who we're talking here, we know you in sessions, in stand-ups and while interacting and so on. So like we can understand sometimes of some types of problems and issues. So just you can just be open and communicate with us. But thank you everyone. Thank you everyone. I think they have a session. I've updated the schedule, so just refresh the schedule. Thank you all. And have a good day. And have a good weekend, everyone. Yes. Yes, thank you, Emilian.